عمت ملو سيتا رسينا برا مريتنا كاسا تا ايقرنا عنديت نقر اندو كنا من قد انقواني تايقا نيلم ببوزود مسرابيتوش تايقا نال سلا كاسا جن من تجباج من سايسوتو يقبري كاسا كتبالي اللي قبري وليان داندو يتسرى نقر مقاية تاليبت نيان دو ملو على قنينم ماو اما السانتيب بلان ملوات صدقو ديجي المرسيل هناكم تاوكا من اقر سووش زاكرابي نبر سووش انداي سرادر قوتال بالان ابرتو راسو هي هي شغل درسو بنيال فتولين على لين. بلورة إس بي إل سي دمو راسو متوه ملكة على بطة. ليلا لسوكو ليلا طبقة من متأسوا هلا مثلي. يزاري أنا أشم برنامج بعد ما كتم استرادر لاي بك الربك ريت على ياتو كرال. የከተማ አስተዳደሩ አካል በሆነው በ01 ቀበሌ ኗሪዎች ነን የሚሉ በርካታ ግለሰቦች ከ1966 ዓመተ ምህረት አሁን እስካለንበት ጊዜ ድረስ ለርሻ ስንገለገልበት የነበረው መሬት የከተማው አስተዳደር ካሳ ወይም ምትክ ቦታ ሳይሰጠን ከይዞታችን እንድንለቅ ተደርገናል ባይናቸው አወሳሰዳቸው አንጣጣቃቸው አሁን ትክክል አይደለም ይሄ ህዝብ ካሳውን ዋጋውን ማግኘት አለበት እንዴ ነው የደከመበት ቦታ ነው منغست على دكام ويا دكامون سوا غا سايكفل يزاني سو نبرت انديت يوسدان انديت يكمال بزغابيرن بكل بسون بمنغستن بكل نور نو اغباب ايدولم حغو تسران يتسراو زي باغبابو ياو لغبري كاسا اندميسطو باغبابو متو سيا بقا يهي نو يهي لانت يهو نا كاسا هن تقبلهال كتقبل يهي منغست لسرا لا ياو لو نو بلو يتايقني يميل እንዲሁ በጨለማን ተገና አድርገው ነው እንትን ያረጉት ይሄንን አሃ በጨለማ ነው እንደሚያጥሩት ምን በቀንም ማናያቸው ታጥሮ ነው የታየውኩ ጨለማ ይባላል እንጂ ቀንስ ቢሆን ኖር እኔ ባለለው በከታጠረ ቅሬታ አቅራቢዎች በርሻ ስራ በመተዳደር እስከ ቅርብ ጊዜ ድረስ በመሬቱ ሲገለገሉበት እንደነበረ ነው የሚናገሩት የደርግ መንግስት መሬት ለራሹ ብሎ ባለበት ጊዜ መሬት ወደ መንግስት ሲዛወር ያንኑ ይዞታዬን የበዛውን ወስደው ለኔ የሚገባውን ሰጥተውኝ እስካሁን ድረስ እየገበርኩበት የቆየሁ ነው በቅርብ ጊዜ ያው አሁን ባሁኑ ሰዓት አምስት ቀርጥ ተኩል መሬት ወስደዋል ሲለኩ ቢጠይቃቸው ምናልባት እንዴት ነው ይሄን መሬት የገበርኩበት ነው በኔ እጅ የቆየ ነው 40 አመት በምን ምክንያት ነው እኔ ሳላቀው ሳልሰማ ወይንም አንድ ነገር ሳይደረግ እንዴት ትለካላችሁ እንዴት ወስዱበኛላችሁ ብዬ ብጠይቃቸው ምንም የምናቀው ነገር የለም አለኝ መሬቱ የርሱ አይደለም ቢሉት ምንድነው ማረጋገጥ ማስረጃዬ ግብሬ ገበርኩበት ካርሚ አለኝ ይሄን ያህል አመት ይኖርኩበት እኔ ራሴ ተወልጄ 60 አመት ነው 60 አመት ሙሉ ሲታረስ የነበረ መሬት ነው ባዳማ ከተማ አስተዳደር የ01 ቀበሌ ህዝብ ግንኙነት የግለሰቦችን ባለይዞታነት በራሳቸው ይታ እንዲህ በማለት ይገልጻሉ ሰዎቹ ሲያርሱ ነበር ሲተዳደሩበት ነበር ካሳ ይገባቸዋል ወይ አይገባቸውም በፊትም ጥያቄ ስናቀርብ ነበር ነው የሚሉት እነሱ ኦሬዲ ደሞ በሚገኘው መረጃ ደሞ ሰው በሊዝም ቢወስድ በመሬትም ሲወስድ ካሳ ይከፍላል እዛ ውስጥ ያ እንግዲህ መጠየቅ ያለበት ከተማ መስተዳደሩ ነው እኛም ያለው ነው የኛ ኗሪ መሆናቸውን አጣርተን በእነሱ ቅሬታ መሰረት ኗሪ ነው ኗሪነትን ብቻ ሳይሆን እዚ ወልዶ ልጅ ልጅ ወለዱ ሰዎች ናቸው ስለዚህ በዛ በልኩ አጣርተን ወደ 260 ምናምን የሚሆኑ ሰዎች የኛ ቀበሌ ኗሪ መሆናቸውን አሁን እነኛ አባወራዎች ናቸው እንጂ ልጆቻቸው ልጆቻቸውም ያሉ ሰዎች ስላሉ ይሄንን ደረጃ ላይ ደርሰናልኛ በእኛ በኩል የከተማ አስተዳደሩ እንደሚለው ይህ አሁን ቅሬታ የቀረበበት መሬት በአዋጅ 4767 መሰረት የተወረሰና ቅሬታ አቅራቢዎቹ ለጓሮ ሸት ሲጠቀሙበት የነበረ ነው በሚል ለቅሬታ አቅራቢዎች መልስ ሊሰጥ አልቻለም በሌላ በኩል ይህንኑ ቅሬታ የቀረበበትን ቦታ ለኢንቨስትመንት ለባለሀብቶች በሚያስተላልፍበት ወቅት ከይዞታቸው ለሚነሱ አርሶ አደሮች የካሳ ክፍያ ከባለሀብቶች ገንዘብ ተቀብሏል ከኤልሲ አዳማ አርሻ ልማት ኃላፊነቱ የተወሰነ የግል ማህበር እንዲሁም ለግለሰብ ከተሰጡ የቤት መስሪያ በህጋዊ ደረሰኝ መሰብሰቡን ሰነዶች ያሳያሉ ነገር ግን ቅሬታ አቅራቢዎች የከተማ አስተዳደሩ ለአርሶ አደር ካሳ ተብሎ ገንዘብ ቢሰበስብም ለነርሱ የተሰጠ የካሳ ክፍያ ለመኖሩን ይናገራሉ አንድ ድንጉሏል ተሰጠንም ለኛ በእኛ ስም ይወስዳሉ እኛ የገበሬም ካሳ አልተሰጠን እንደሌላው ቀበሌ تا
تهون قبلي عنده إنيان وزيرو عندي إيه نجار بكثما وستي عنده أرسو أدر سايهون بغوارو إشيه تبتكمو بلس بوجنا جون إن الزاني كبري خاصة إيه ملكة جون يقبري خاصة ماي ملكة جون كونة لإنفستمنت يتسد ومريت لقبري خاصة يالا جولم تقبل الله جون ماشي تقبل لا ال سي اداما اجريكالتشرال ديفلوبمنت ال سي لاميتال انفستمنت يا غبري كاسا يمي تقبلاتوا 687117 ብር ባንድ ጊዜ ክፍያ ቀሪው በሁለት ጊዜ ክፍያ يمي ለገበሬ ካሳ يمي تقبلاتوا ገበሬ ከለለ ለምን የገበሬ ካሳ ብላችሁ ተቀበላችሁ ኦኬ ይሄ ጥያቄ ማነሳተ ጥሩ ነው ግን አሁን ዳይሬክት ይሄ ጥያቄ መመለስ አልችልም ምክንያቱም ስለማይመለከት የገበሬ ካሳ ከተከፈለ የገበሬ ካሳ ከተከፈለ ለገበሬዎቹ መስጠት ነበርበት ኦር በዛ ሰዓት የነበረው ገበሬ ደግሞ ከሌለ መከፈል አልነበረበትም ምን መሆን አለበት የሚለው ነገር ያ ጥያቄው ዳይሬክትሊ እኔ ስለማይመለከት ነው ይሄኛው ጥያቄ ግን አሁን መፍታት አይተበቁበትም እሱ አጣርተው እንደ ህዝብ ነው ያው ገበሬዎቹ ቅሬታ ያቀረቡ ነው አም ካመንበት የሚመለከተው አካል ላይ አጥሮ ይሄ በገበሬ ስም የተሰበሰበ ገንዘብ አለ የት ሄደ መሬቱ የነሱ ነው ወይ ብሎ ጥያቄ መፍታት የለብንም ወይ ያልኩ ከሚመለከተው አካል ይሄ አርሶ አደር ናቸው ብሎ ሙሉ በሙሉ ትርጉም አርሶ አደር የሚያሰጣቸውና ገበሬ ካሳ የሚመለከታቸው አለ ምን ውሳኔ ማግኘት አለበት ከዛ ውሳኔ በኋላ ነው ይሄ ሰዎች አርሶ አደር መሆናቸው ባልተረጋገጠበት ሁኔታ ስለ ካሳ መንሳቱ ለምን እንደው አልተከፈላቸው ለማን ይከፈላቸው ሰዎቹ መጀመሪያ ግድም ሲነነሳ አልተረጋገጠም ሰዎቹ ትክክለኛ ኢስካውን በማየው ዶክመንት አርሶ አደር ናቸው የሚያሰች ወደም ደዋላ አልደረስኩም እኔ ከዚህም በፊት የዛሬ 3 አመት 4 አመት 5 አመት ተነቅጥቆ ከነዋሪ የሚናገኘው መረጃ እነሱ ነው ሲያርሱ የነበረ ተብሎ በእነሱ በአያታቸው በአባታቸው በአካባቢው ራስዮ የሚጠራ ቦታዎች አሉ። ይሄንን እኛም ደርሰንበት ያጣራነው ነገር አለ። አርሶ አደር ካልሆኑ ለአርሶ አደሮች የካሳ ክፍያ ብሎ ገንዘብ መሰብሰቡ አሁን አርሶ አደሮች አይደሉም ብሎ ከማለት ጋር የሚቃረን መስሎ ስለታየ አስቻለሁ። ይሄን ግድም እኮ ይሄ አግባብ በዛ ነው አካሄድ አርሶ አደር ናቸው ብሎ ወይ ደግሞ የገበሬ ካሳ ነው ብሎ በድርጅቱን አስከፍሎ ከሆነ በዛን ሰዓት የነበረው ሰው ይሄን ጥያቄ መልስ ይጥጥብ ይችላል ወይ ደግሞ ይመለከታቸው ከገበያ አንሳር ትክክል ነው ትክክል ይያሳራ ስታው እኔ አሁን ከሚሰራው ጋር ነው ባሁን በሚሰራበት ሰዓት አርሶ አደር ከሆነ ያርሶ አደር ካሳ ለራሱ ለአርሶ አደሩ ይከፈላል። ከዛ በኋላ የኢንቨስትመንት ለባግሊ ባራት ዲውት ሆነ ያገሩ ስለዘጠኝ ዛመረቱን የማስረከብ ስራ ይሰራል። አሰራሩ ላይ ቅድም እንዳነሳሁት አሰራሩ ላይ ትክክል ነው ምንም ለት የለም ስታነሳው ግን ዳይሬክተር ጥያቄ ኮንሰርን አድርግ ስለማድረግ መሬቱ የነሱ አይደለም ከተባለ ከተማ መስተዳደሩ የገበሬ ካሳ ያለ ለኢንቨስትመንት ከሚሰጣቸው መሬቶች ለምን የገበሬ ካሳ ብሎ ሊሰበስብ ቻለ? ይሄም ይቃረን ነገር ነው። ገበሬ ከለለ በገበሬ ስም ካሳ ያሉ ለምን ተቀበሉ ነው? ሊኖር ይችላል ይሄኛው እሱን አላቅም። ይሄ ነገር የተሰጠው በ2001 ነው። እኛ ይሄን ጉዳይ ምን ሰማ አሁን ነው በቅርብ ማለት ነው። የገበሬ ይሁን አይሁን አሁን አንተ እንዳልከው በገበሬ ካሳ ይሄ ነገር ተወስዶ ከሆነ አግባብ አይደለም የሚል አስተሳሰብ አለ። ማለት ለገበሬ ከተባለ ለገበሬ ነው መረጃው የገበሬን ያሳያ የሚያሳይ ከሆነ ማለት ነው። መጀመሪያ እንዳልኩ ግን የገበሬ መሬት አይደለም በመስተዳድሩ ስር የነበረው መሬት ነው ከተባለ መሬቱ በሊዝ ነው ለኢንቨስትመንት የሚሰጠው ማለት ነው። ስለዚህ ይሄ የካሳ እንትን ውስጥ አይገባም። በዛን ሰዓት የገበሬ ካሳ ከተባለ ለገበሬው ለእያንዳንዱ የተሰራ ነገር መገኘት አለበት። የገበሬው ካሳውን ከተቀበለ በኋላ ከመሬቱ ይነሳና ሌላ ቦታ ይሰፍራል ወይ ደግሞ ሌላ ተጨማሪ ነገር ይሰጠውና መሬት ለኢንቨስትመንት ይሰጣል። ባዳማ ከተማ አስተዳደር በቀድሞ የመሬት አስተዳደር ጽፈት ቤት ኃላፊ የነበሩት አቶ ሙሉነህ ደበሳ የከተማ አስተዳደሩ ለኢንቨስትመንት መሬት በሰጠበት ወቅት ለአርሶ አደሮች ካሳ በተከፈለበት ሰነድ ላይና ለባለሀብቱ በተሰጠው ካርታ ላይ በኃላፊነት ፊርማቸውን ያኖሩ ናቸው። አቶ ሙሉነህን በአሁኑ ወቅት በሚሰሩበት በከተማ አስተዳደር የከንቲባው ጽፈት ቤት በኩል በመጀመሪያው ቀን ስለ ጉዳዩ አስተያየት እንዲሰጡን ያደረግነው ጥረት ባይሳካም በማግስቱ ከቢሮአቸው ሲወጡ አግኝተናቸው ነበር። ሙሉነህ አንድ አናግሩ ባኩ ሲብሩ ሰጥቷል አሁን በዩ በአማራ ደረጃ ላይ ያለው አካል ሰጥቷል። የኦሮሚያ ገጠር መሬት አስተዳደርና አጠቃቀም አዋጅ ቁጥር 103 ዝባር 1997 ላይ ባንቀጽ 13 እንደተደነገገው የገጠር መሬትን ለማህበራዊ አገልግሎት ስለመጠቀም በሚለው
بنوس كتر هلت لعند تكمتو بهبرة سوس من منت لمندر ويملكة ما يمي والمريت لتوسد باتشو بالويزوتوج تمت عطي مريت بمتكات ويم كاسا بمكفل متك من دميتشال بقل ستكمتوال يهن مسارات بمارجن لكريت اقرابيوش تقابيو ملاش لست تالشالم نيان دمولو على قنينم ماو أما سانتيب على قنينم تموي إبرة سامون تاني وقال لا إبرة سبعة دميم بزيج بموت على إبرنا بكبرنا ينورة أو على هاي نورة على ما برات ينورة خذبنو يتوالى يالجلي يتعجب بتموتان كاسة إبرنا عندي ثنا قرندة وكنا ما نقدر نقول يتعي كنيلا بارب سبعة سلسلة سبعة يكتما بوتان نترف بيت أواج سي يالتشاري أواج نيلو سواج بزاء أواج يكبري كاسة أي ملكة تجوم بواجه 4767 يتورس يمريتنا يكتما ترف بيت ما بلوين بزي مورسون بمندن يارغاقتاتشو من مسرج جالاتشو منسو اندى تورسو يمي يارغاقتاتشو بكتما باوندريستو نو بسامالي سبستنو ميها كوابي بكتما تتاوقع لجاوركو بكتما كلللوستن هلو يتاوقع بزان سبت كاميشامة مرس جمرونو يه تقوم بغيري معبر وين زيروان بتاوهم قريتين من السابتا كوابي بكتما كللي هلو مكتما تمرو بكبلي أنا قاچوم كونه زيرو. زيرو عندي كبلي جواري ما بر نين نمرت. جن زيرو عندي كبلي جواري ما بر. عندي كمان وستي. የከተማው አስተዳደር ይህን ይበል እንጂ ቅሬታ አቅራቢዎች ይህን ሐሳብ አይቀበሉትም። የከተማ ክልል የተባለው የት ነው? ስላሴ ጋር ነበር። ክልሉ እንደውም ድንጋው አሁን ነው የተነቀለው የተጣለው እንጂ የከተማው ክልል ይሄ በገበሬ ማህበር የሚተዳደር ነው። በዛ ጊዜ ለመሆኑ ቅሬታ የቀረበበት አካባቢ በከተማው ክልል ስር የሆነው መቼ ነው? ስንት አመት ተምረት ነው በከተማው ማስተር ፕላን እየተጠቃለለው ይሄ ቅሬታ የቀረበበት አካባቢ ያቃሉ? እህ ተሳይን ቆይቷል እሱ ለጠናዎች ውስጥ እንደሆነ ነው ተዝም ይለኝ። ችግሩ በዚህ አበቃም። ለኢንቨስትመንት ከተሰጠው መሬት በተጨማሪ የከተማ አስተዳደሩ ለኗሪዎች የቤት መስሪያ መሬት በሚሰጥበት ወቅት ለአርሶ አደር ካሳ በሚል አስከፍሏል። ቅሬታ አቅራቢዎች በስማችን ቢሰበሰብም አልደረሰንም አልተሰጠንም ይላሉ። ቦታ በሚሸነሽር መክተሸንሽኖ ለግለሰቦች ቤት መስሪያ ተሰጥቷል። እነሱ ግን የገበሬ ካሳ ብለው ከፍለዋል ቤት የሚሰሩ ሰዎች። ለኔ ግን ምንም አይነት ነገር የደረሰን ነገር የለም። የገበሬ ካሳ በሚል በመጀመሪያ ዝላ ያለ ይሁን ይሄን አስከፈሉን። ስንት ምን ያህል ገንዘብ ነው? 978 ብር ነው የገበሬ ካሳ ብሎ ያስከፈሉ። እዚ ደግሞ 990 ብር ነው። ሁለት ጊዜ ነው ያስከፈሉ የገበሬ ካሳ ብሎ። የገበሬ ይሄው አለ ለሁለት ቦታ ነው የገበሬ ካሳ ነው የሚል ይሄ ነገር። አዎ በእኛ ይላል። በእኛ ማለት ካሳ ነው። ስለዚህ ከእንደከፈሉ የሚያሳይ ነው ማለት ነው። አዎ እንደከፈሉ ያሳያል። የቤቱ ኗሪዎች ለአርሶ አደሮች ካሳ በሚል ለማዘጋጃ ቤቱ የከፈሉበትን ደረሰኛ ሳይተውናል። የከተማው አስተዳደር ማዘጋጃ ቤትም ለግለሰቦች መሬት በሚሰጥበት ወቅት በገቢ መሰብሰቢያ ካርኒው ላይ የሰበሰበበትን ምክንያት በውል ሳይያስቀምጥ የተከፈለበት ምክንያት በሚለው ርዕስ ምንም ጽሑፍ ሳይኖር ክፍት በመተው ገንዘብ ሰብስቧል። ለምን የተከፈለበት ምክንያት ሳይገለጽ የተሰበሰበ ገንዘብ አለ? ይሄ ትክክል ነው? የፋይናንስ ስርዓቱ እየጠበቀ ነው ብሎ ማለት ይችላል? 2402 ለማሳው ለይም ለዛ መሬት ሊከፈል የሚገባ የገበሬ ካሳ ነው። ያ በዛ መልኩ መገለጽ ነበረበት። ምናልባት አዚላ አልተገለጸም መገለጽ ነበረበት። ምናልባት እንግዲህ ይሄ ከስራ መብዛት አንጻርም ሰራተኛው ስራ በሚሰበስብበት ወቅት እንትን ሳይሞላው ቀርቶ ሊሆን ይችላል። ለገበሬው ተብሎ የተሰበሰበው ካሳ አልደረሰንም ይላሉ። ይሄንን እንዴት ነው የሚያውት? እዛ አካባቢ ላይ በአካል መጃያች አሉ ቤቶች አሉበት። ከኛ በፊት የተሰራ ስራ ነው አሁን አይደለም ይሄ ተሰራው። በሚመረበት ሰዓት የገበሬ ካሳ ይክፈሉ አይክፈሉ አሁን ለካንተ እንደምታነሳው እኔ ለኔ አዲስ ነው ጥያቄው። ስለዚህ ይክፈሉ አይክፈሉ ማቆ ነገር የለም። አርሶ አደር ነንና ለኛ አልተከፈለም ለምሉ ደሞ ቅድም ያለሱ የመለስኩ መልስ ወደዛው ነው የሚመለስን። እነዛዎች አርሶ አደር ናቸው ወይስ አይደሉም? አርሶ አደር ናቸው አይደሉም? አርሶ አደር ናቸው አይደሉም የሚል መደምደማ ላይ አልደረስንም። በሄ ባልተጠራበት ሁኔታ ይሄ ገንዘብ የገባበት ያው የመንግስት ካዝና ነው የገባው በተጠራበት ሰዓት ናቸው ይገባቸዋል ብሎ የሚመለከተው አካል ከተጠራ ያው ወደ መንግስት ካዝና ገብተውበት የነበረው የመንግስት አካል ነው ከመንግስት ካዝና ይከፈላቸዋል ማለት ነው።
በከተማ አስተዳደሩ የመሬት አስተዳደር ጽፈት ቤት ኃላፊ ይህን ይበሉ እንጂ ለኢንቨስትመንት ምሁን ለመኖሪያ ቤት መስሪያ ከተሰጠው መሬት የከተማው አስተዳደር ማዘጋጃ ቤት ለአርሶ አደር ካሳ በሚል ያስከፈለ መሆኑን ያገኘነው የሰነድ ማስረጃ ያሳያል። የኦሮሚያ ብሔራዊ ክልላዊ መንግስት የገጠር መሬት አስተዳደርና አጠቃቀም ትርጓሜ እንደሚያሳየው አርሶ አደር ማለት የገጠር መሬት የይዞታ መብት የተሰጠውና ከመሬቱም በሚያገኘው ገቢ ራሱንና ቤተሰቡን የሚያስተዳድር ማለት ነው። ይሁን እንጂ ለቅሬታ አቅራቢዎች የይዞታ መብት አልተሰጣቸውም። በተግባር ግን እነዚህ ቅሬታ አቅራቢዎች መሬቱን ለረጅም አመታት በአርሶ አደርነት ተጠቅመንበታል ይላሉ። ሌላ መተዳደሪያ የለ፣ ልጆች መተዳደሪያ የላቸው፣ እኔ መተዳደሪያ የለኝ። በእርሻ ብቻ ነው የምተዳደር። ሴቱ፣ ወንዱ፣ ደካማው፣ ሽማግሌው ሁሉ ገበሬ ነው። ሲናቅ ገበሬ ነው። በግብርና ነው የሚተዳደረው። ምንም ነገር ሌላ ገቢ የሌለው ይሄ ሁሉ አራሽ በዚሁ በግብርና ነው የሚተዳደረው። ቤተሰቡን የሚያስተምረው፣ ቤተሰቡን የሚያስተዳድረው። ሰፊ መሬት አለ በዛ ተሰራበት። ያ መሬት በግብርና የሚተዳደሩበት ነበር ወይንስ ቀበሌ ውስጥ ያሉ በግብርና የሚተዳደሩ ሰዎች የሉ? ቀደም ሲል የነበረውማ በግብርና የነበረ ነው። ከዚህ በላይ ባለ በሙሉ የግብርና በግብርና የነበረ ነው። ያረሱ ይጠቀሙበት እንደነበረ አቃሉ አካባቢ ነው። ግን አሁን በአሁኑ ደረጃ እነዛ ሰዎች በግብርና የሚለውን እኛ የራሳችን መረጃ በዚህ በጽፈት ቤታችን ያስቀምጠነው ነገር የለንም። እኛ የለንም። እኔም አላገኘውም ከመጣው ጊዜ ጀመረ። በከተማው አስተዳደር ላይ የሚነሳው ቅሬታ ይህ ብቻ አይደለም። ቅሬታ አቅራቢዎች ይዞታችን ነው በሚሉት መሬት ላይ ህገ ወጥ ቤቶች ተሰርተዋል። ይሄ 2001 2002 ሲጠቀሙ ነበር፣ ሲያርሱ ነበር። አሁን ግን ይከልከል ተባለ። ስንከለክለው ደግሞ ሌላ ህገ ወጥ ግንባታ ነው የሚገነባ። ይሄኛው ህገ ወጥ ነው። ይሄኛው መረጃ አምጣ ተባለ ለሰው፣ ከዛ በኋላ አልተመለሰም። ይሄን ያለ እስከሚሰራ እናንተ አላያችሁትም ማለት ነው? እንዴት ነው አሁን እኛ እንግዲህ አስብ፣ እዛ ያለንበት ቦታና ይሄ ቦታ አነሱ በበዓላት ቀን፣ በህዝብ ስብሰባ ቀን፣ በእንደዚህ አይነት ፕሮግራም ላይ ነው አስበው ተዘጋጅተው ነው የሚጀምሩት። የሰው ኃይል ያስተባብሩና ብዛት የሰው ኃይል አሰማራሉ። ወዲያውኑ ነው የሚሰሩት። እኛ በምንደርስበት ሰዓት እናስቆማለን። መጀመሪያ አንድ ዙር ተሰርተው ነበረ ከሁለት አመት በፊት። እነዛ ቤቶች ፈረሱ። እንደገና ደግሞ ወዲያው ተደግሞ ተሰሩ ተሻሽለው ከተስተ። ከዛ በኋላ ግን ጠያቂም የላቸው። እንደውም አንዳንድ ጊዜ እየመጡ የግንባታ ፍቃድ ምናምን ይጠይቁናል። እኛ እዚህ ስንሰራ እኛን ጠይቀው ሲሄዱ እነዚህን አይጠይቁ። አንዳንድ ጊዜ እኔ እንደውም ነገሩ ጥያቄ ስለሚሆንብኝ እንዴት ነው እነዚህን የምታልፏቸው እያልኩም ጠይቃለሁ። ስቀውብኝ ነው የሚሄዱት። መሀንዲሶች ናቸው? መሀንዲሶች ያው ተልእኮ የሚመጡ ማለት ነው። እኛን ግን በርብረው ነው ሰነዳችንን በሙሉ የሚጠይቁን። እና እንደዚህ አይነት ነገር አያለሁ። እነዚህ ቤቶች የማን ናቸው? እነዚህ ቤቶች በህገወጥ የተገነቡ ናቸው። እንደውም በመጀመሪያ ላይ ፈርሰው ከዛ በኋላም እንደገና ተመልሰው የተሰሩ ናቸው። እስካሁን ስለምን አልፈረሱም እነዚህ ቤቶች? እነዚህ ቤቶች መጀመሪያ ፈርሰዋል። እንደገና ድጋሚ ሲሰሩም ሪፖርት ተደርጓል። የገቡበት ስለሆነ በህግ ነው ማስወጣት የምንችለው ከዚህ በኋላ ንብረታቸው እስካለበት። የቀረበውን ቅሬታ በተመለከተ የሚመለከታቸውን አካላት ለማነጋገር በተገኘንበት ወቅትም የመኖሪያ ቤት በሚሰሩ ግለሰቦች መሬት አስፋፍቶ የመያዝ ችግር እንዳለ ለማየት ችለናል። አችልም ይበል አይደለም ሳይቱም ያ ሳይቱ 105 105 ነው ምኑ ይሄ 105 ነው በፊት ወስን ነው የለም እንደዛ ነው ይሄ ልንገር ተረዳ መዘጋጃ ቤቱ ከሰጠኝ እኮ ማንንም ሊጠይቀኝ አይችልም የለም ልንገር ሌላ ካርታ ይዘህ መጣ እዚህ ልዘረጋ አይችልም ለምን ሌላ ካርታ ከየት አምጥቼ ይሄ ልንገር 105 ካለ 105 እንጂ ለምን አንነጋገር ህጋዊ ነገር እኮ ነው አይደለም እንዴ ካርታ አለኝ አይደለም እንዴ ካርታ 105 ነው የሚለው አንተ እየሰራ ያለው ለካ ና ያዝልኝ ቤቱ ራሱ የተቀመጠበት አቀማመጥ ስታየው 105 ያልፋል። አሁን በተለቀቀው መንገድ ውስጥ ወረቀቱና አሁን የተመተረው ሜትር ልዩነት እንዳለ ያስቀምጣል።
كريتا كرابيوش لشجراشو مفتي لماجنت جداو لمي ملكتا شوكالات كريتا شنم بنكربم ملاش لست انا شالم ملالو بوزو مسرعيتوش ايكانا سلاكا ساش جن تاشا باش مسعود مانجستا جالو لالو نديك مسرعه اندو مني اندمي مسلم مانجستا نهزبن ميا جانا دلدي ميمسوري هالنوم كوترو مكاناتو ابرسك هالا مانجس مانورش مانجس مانجس مانورش مانجس تنال جودان مانجس تروه غاطولنا ጥሩ አስተዳደር አለው ነገር ግን ለጥቅማቸው የቆሙ ሰው ይገን ህግ ሊያስፈጽሙልን አልቻሉ ስለዚህ እኛ አሁንም እንደ ቅሬታ እንደ ተገቢነት መርስ እንዲሰጠን እንፈልጋለን ቁጥራቸው ከ269 ጋቢ የሞኑትን በቡድን ተደራይቶ በኮሚቴ መልክ ወጥቶ ነው የተጠየቁ ዝርዝራቸው ነው የመጣው መጀመሪያ እንደዚህ አይነት ጥያቄ በሚጠይቁበት ሰዓት ዶክመንታቸው የመሬት ባለይዞታ መሆናቸው የሚያረጋግጥ መነሻ የሚሆነ ዶክመንት አምጡ ነው ያልኳቸው በዛ መሰረት በከተማ ልማት ቤተ ሚኒስቴር የምርካርን ያለው በፊት የቆየ ማለት ነው በደርግ ከዛ በፊት የነበረ ነው ያንን ይዞ መጡ በዛ መሰረት የገበሬ ወይ ደግሞ አርሶ አደር ካሳ ይመለከታቸዋል ወይስ አይመለከታቸውም የሚለው ነገር እነዚህ ሰዎች ገበሬ ለመሆናቸው ወይ ደግሞ ትክክለኛ አርሶ አደር መሆናቸው ማጣራት ይፈልጋል በውስጥ ሌሎች አርሶ አደር የሆኑ ሰዎች ሊኖሩ ስለሚችሉ ያስፈልጋቸዋል ተብሎ ኮሚቴ ከክልል ተቋቁሞ ሶስት አባላትን ያዘ ኮሚቴ ተቋቁሞ እኛንም እነንም እንደዚህ ጠይቀዋል ማቴሪያል እነሱ ያዙትን ዶክመንት ይዞ በቦታው ላይ ተገኝቶ ያጣራ መሆኑን ነው የማቀው ያዳማ ከተማ 01 ቀበሌ ነዋሪ የሆኑ 269 አርሶ አደሮች ቅሬታቸው ደርሶናል ቅሬታቸው እንደደረሰን ያው የቅሬታቸው መሰረት ዋናው ጉዳይ ካሳ ሳይከፈለን ከይዞታችን ተፈናቀልን የምን ነበር ይሄን እዚህ ድረስ መጥቶ በተወካዮቻቸው አማካኝነት ቅሬታ አቅርቧል በዛ መሰረት ጉዳዩ እንድጣራ ሶስት ባለሙያ ያዘ ያጣሪ ቡድን ለከን ጉዳውን እየተጣራ ነው ያለው ለምን ባስቸኳይ መልስ ሊሰጣቸው አልቻለም ከጉዳው ውስብስብነት አኳያ ቆይ የሚባልም አይደለም በቅርብ ነው በመስከረም ወር ውስጥ ነው መጥቶ ያመለከቱት ትክክለኛ ባለ ይዞታ ናቸው ወይ አይደለም የሚለውን ነገር ሁሉ መጣራት አለበት ችግሩ የሚፈታ እንዴት ነው ማጣራት ከዛ በኋላ አጣርተ ትክክለኛ የገበሬ መሬት መሆኑ ከተረጋገጠ በነሱ ካሳ መግባቱ አሁን ያገኛችሁት ከተረጋገጠ ይሄ መፍትሄ መስጠት ማግኘት ነው እኮ ነው እንደኛ ባለመብት ናቸው ይሄ ከሌለ ግን ባለመብት እንዳልሆኑ ማሳየት ነው እነዚህ ሰዎች ማሳመን ነው ባለመብት ሆነው ባለመብት ነው ብሎ መንገር ነው መፍትሄው ይሄ ብቻ ነው ስለዚህ የህዝብ ቅሬታ ነው መፍትሄ ማግኘት አለበት መልስ ማግኘት አለበት ይሄ ከሆነ እውነት መውጣት አለበት እውነት መውጣት አለበት እውነትን ደግሞ ምናገኘው ከመሰበሰበው ማስረጃ ነው ማስረጃ ነው ለክ ይሄ ማስረጃ እንደደረሰን እኛ ግዜ ሳንሰጥ መፍቴ ሊያገኝ የሚገባው ጉዳይ ነው ይሄ ነገር መፍቴን እንሰጣለን ከቅሬት አቅራቢዎቹ መካከል አስተያየት የሰጡን ያነሱት ጥያቄ ትክክል ይሁን አይሁን ከቀበሌ መስተዳደሩና ከከተማ አስተዳደሩ አስፈላጊው ማጣራት ተደርጎ ቁርጥ ያለ ምላሽ አልተሰጠም ይህን የሚያመለክት የጽሑፍ ሰነድም አላገኘንም የጉዳው ለአመታት በእንጥልጥል መቅረት ደግሞ የሚገባው አካል ተገቢውን ጥቅም እንዲያገኝ በር የከፈተ ነው የሥራ ኃላፊዎች ቅሬታ የቀረበበት መሬት መቼ ወደ ከተማ ክልል እንደገባም የጠራ ምላሽ ሊሰጡበት አልቻሉም የመልካም አስተዳደር አንዱ መልያም የሚቀርቡ ጥያቄዎች ተጣርተው አግባብ ያለው ምላሽ መስጠት ላይ መሰረት ያደርጋል በዚህ ረገድ ያልተሰራ የቤት ሥራ በመኖሩ የከተማ አስተዳደሩ መዋቅር ትኩረት ሊሰጠው የሚገባ ጉዳይ ሆኖ አግኝተናል።